ፎቅ ውስጥ ወሰደኝ እና አልፈልግም፣ ብስኩት እገዛልሻለሁ፣ ማርያምን፣ እናቴ ትሙት፣ እግዚአብሔርን ብሎ ወሰደኝ። ከዛ በኋላ ሱሪሽን አውልቂ እያለኝ እምቢ እያለ አላወልቅም። ከዛ በግድ አገድ አስከትቶ አወለቀብኝ። በምታሳድግበት ይሄዳ ልጅነት ሲሆን ልጅሽን ለማሳደግ ምንድን ነው የምትሰሪው? ምሳራ ሰው ቤት ነው፣ ሰው ቤት ነው። አሁን ብዙ አመት ሆኖኛል፣ ግን ብሩ ትንሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ ኤምከ ስኳሮች እንዴት ናችሁ? አማን ነው አማን ነው ወይ ያልኩኝ እንግዲህ የዛሬው ቪዲዮ ይዤ መጥቻለሁ ማለት ነው። የዛሬው ቪዲዮ ያው ብዙ ትምህርት የምትወስዱበት እኛ በጣም የሚያሳዝን አሁን ያለንበትን ሁኔታ ቁልጭ አድርጎ የሚያሳይ የደረስንበትን የጭካኔ ጥግ የሚያሳይ ቪዲዮ ነው ይዤ የመጣሁት። እኔ ይህን ቪዲዮ ያው በቃ አሁን ላይ ያለንበትን አሳዛኝ ሁኔታ የሰው ልጅ እኛ ምን አይነት ጭካኔ ደረጃ ላይ ደርሰናል የሚለውን እንድንመለከት ብዬ እንግዲህ ከተለያዩ ማህበራዊ ትስስር ገጾች ላይ ያገኘሁት ቪዲዮ አለ። ፌስቡክም ላይ ከደቂቃዎች በፊት አጋርቻችሁ ነበር። ሜቢ እዛም ላይ ከተመለከታችሁት አሮ ነው ብቻ። ይህንን ቪዲዮ እየተመለከትን ሪያክት እናደርጋለን። አንዲት ህፃን ልጅ የስድስት ዓመት ከአስር ወር ሰምቲንግ ሰባት ዓመት ያልሞላት ህፃን ልጅ እንጃ ላይ ቃሉን ለራሱ ለመግለጽ ብቻ ከእናቷ እንዲሁም ከእሷ አንደበት ሰሙታላችሁ ምን እንደተፈጠረ ያለውን ነገር እየተመለከትን ሪያክት እናደርጋለን። ከዚህ በተጨማሪ ሁላችሁም ይህን ቪዲዮ ሼር እንድታደርጉት ግዴታ እጠይቃችኋለሁ ማለት ነው። ቀጥታ ወደ ቪዲዮ። ፎቅ ውስጥ ወሰደኝ እና አልፈልግም፣ ብስኩት እገዛልሻለሁ፣ ማርያምን፣ እናቴ ትሙት፣ እግዚአብሔርን ብሎ ወሰደኝ። ከዛ በኋላ ሱሪሽን አውልቂ እያለኝ እምቢ እያለ አላወልቅም። ከዛ በግድ አገድ አስከትቶ አወለቀብኝ። ከዛ በኋላ ከዛ ጫፍጫፉን ነካኝና ጨርቅም ማዳበሪያም አድርጎ ከዛ በኋላ አድርጎን ሲጨርስ ፖሊስ መጣ። ፖሊስ ከመጣ በኋላ እግሩን ሲለው አመለጠ። ከዛ በኋላ ቤትሽ የት ነው? ቤትሽ ቤቴ ልደታ ነው። እናትሽ የት ነው ያለች? ጉሌት ምን እየሰራች? ስራ እየሰራች። ከዛ በኋላ ቤትሽን አሳይኝና ልውሰድሽ። ከዛ በኋላ ወሰደኝና ከዛ እናቴ ፎቅ ውስጥ ወሰደኝና ጫፍጫፉን ነካኝ ስላት እሷ ሐኪም ቤት ወሰደች። በሽንት መሽኖ እናቴ ገጠር ነበረች። በሽንት መሽኖ ነካኝ ብትት በህልም ይመጣብኛል። ከዛ በኋላ ብትትልና ከዛ እናቴና እሷ ነው ያለች። ወደ ትምህርት ቤት ስመጣ ዘጠኝ ሰዓት ላይ አየዋለሁ። ላይ ምን እንደምን አላውቅም ላይ ምን ማለት እንዳለብኝ አላውቅም። ብቻ ግን እንጃ። እሺ ይሄ ነገር ተፈጠረ። አሁን ህፃኗ ልጅ እንዳለችው እንደሰማችሁት ልጁን ደረሱበት፣ እግሩን በዱላ ሲመቱ ታመለጠ። ምን ማለት ነው? ማንም ይሁን ይሄ ልጅ ህፃን ትልቅ ሆነ ምንም ይሁን ማንም ይሁን ይህን ነገር በማድረጉ መያዝ የለበትም ነበር? ተመቶ ማምለጥ ነበረበት? ምን ማለት ነው? እንጃ እኛ ሰዎች ምን አይነት የጭካኔ ጥግ ላይ እንደደረስን የምር አሁን ላይ ሀገራችን ያለው ሁኔታ ለራሱ እንደዚህ ከሚሰሩ ሰዎች አንጻር ሲያንስ ነው። የምር ፈጣሪ በእዝነቱ ነው እንዲያዝን። የሆነ እሳት ቢዘንብብን ለራሱ የሆነ የምንማር አይነት ሰዎች አይደለም። ብቻ አላውቅም። የእናቷን ንግግር ደግሞ እንስማ። እናቷ ምን ትላለች? ወደ ስቱዲያችን እንኳን በሰላም መጣሽ። እንኳን በደህና ቆያችሁ። እሺ እሌኒ፣ ምንድን ነው የተፈጸመው? እስኪ ንገሪኝ። የተፈጸመብኝ በልጅ ላይ ነው። ድግሪ የተፈጸመልኝ ጠዋት አንድ ሰዓት ጠዋት ነው ስራ ጥጫት የሚሄደው እና ጎረቤታሞች ነው ጉልት የሚሰሩት። ልጁ 15 ዓመት ልጅ ነው። ልጅ ደግሞ ሰባት ዓመት ሊሞላት ሁለት ወር ነው የሚቀራት እና ወስዶ ብስኩት በማለት በማታለል ወስዶ ጠማሞ አዲስ ፎቅ ነው። እዛ አጋድሞ ጨርቅ ፈልጎ ወጥፎ ድግሪ እንትን ታጠመ። ጨርቅ ማለት እስኪ አስረጅ። ጨርቅ ማለት ይህ ዝም ብሎ ፎቅ ላይ ያው እንደዚህ መወሎሌዎች ነገር የወደቀ ማለት ነው። እሱን አንስቶ ማዘኗ ላይ ያደረገ። ከዛ ጫፍ ጫፉን እያለብ ማለት እንትን ሲል
ሊጀምር ሲል ሰው ሲአይ በዛ በፎቁ ላይ ሲሰቅ ታጥዋት ወጣ። ልጅሽ ይሄ ነገር እንደተፈጸመባት እንዴት ነው ያወቅሽው? ማታ አቃጠለኝ እኔ ስራ ላይ አክስቴ አቃጠለኝ ስትል ምንድን ነው ያቃጠለኝ ስትል ምንድን ነው ነገር ይብላ ምስት መታት ተናገረች። እንደዚህ እንደዚህ ነው ክሬም እንደዚህ እንደዚህ አርጎ ወጥቶ ድግሪቱን ፈጠመ ብስኩት ልግዛ ብሎ ዞኝ ሄደ። ከዛ አስተኛኝ ጨርቄን አውርዶ ጨርቅ ወጥቶ አረገኝ ስትል ያን ተናገረ። የጠዋት አክስቴ ለሁሉም አደረሰች። ጨርቅ ማለት እንደ ኮንዶም ነው? ጨርቁ ነው የተጠቀመው? ጨርቅ ነው በቃ ጥቅልል አርጎ እንደ ኮንዶም ነው ውጥፍ ያደረገው ማለት ነው። ከዛ አክስትሽ መደፈሯን አወቀች? አዎ ማታ ነው ግን በማቃጠል ግን ወደው አልሰማችም። ለምን ገና በጣም ከአቅም በላይ ሊገፋ ሲል ነው ሰው የደረሰበት። ከጨፍጫፉ ሲሰራ ሰው ከላይ ሲሰማ ነው ጣጥሯት ሄደ። ሰው ባይኖር አዎ ሊጨርስ ነበር። አንቺ እንዴት ነው ያወቅሽው? እኔ ያወቅኩት ማታ ስገባ ነው። አክስቴ እያለቀሰች በጣም እያለቀሰ የቅቡስ ስራ ነው ያገኘው። ከዛ ተደጎ እኔ ገጠር ነበርኩ። ድንገት እናቴ ታማ ክር ቤት ነበርኩት። ታማ ሆስፒታል ገብታ እዛ ነበርኩ። ተደወለልኝ። ሲደወለልኝ ቀወስኩ። ከዛ በሶስተኛ ቀን አዲስ አበባ ገባሁ። ደውሎ ምንድን ነው ያሉ? በቃ እንደዚህ እንደዚህ ቆጠማማ ፎቅ ወስዶ በብስኩት አታሏት እንደዚህ እንደዚህ ጎረቤት ያለው ልጅ ነው 15 ዓመት ልጅ ነው ምናምን ደፍሮ እንደዚህ አደረጋ ሲባል ልጁንም ስለማውቀው ስላለበት በጣም ነው ፌንቴ የነቀርኩት። ወዲያው ነው ከእናቴ ቀጥላ ሐኪም ገብቼ በቃ የሆነ ልብ እንትን ግሊኮስ ተሶት ነው የተመለስኩት። እኔ በጣም ጭራሽ አጣታለሁ ነበር ያልኩት። እና ይሄ ነው የደረሰብኝ። ይበል ይሄ ልጅሽ እንዴት ነበር? አንቺ ስታገኛት ምን ሁኔታ ላይ ነበረች? ያገኘኋት በጣም ክስት ብላ በቃ አክስቴም ታለቅሳለች እሷም ቅውስ ብለው በቃ ሐኪም ቤት እየተመላለሱ ነው የደረስኩት። እኔም በጣም ታሞ በግድ ነው ተገድቼ ወደ አዲስ አበባ የገቡት አይኗን ልያት በማለት ነው። ልጅ 7 ዓመቷ ነው? 7ኛዋ ልትስ ነው። 2 ወር ነው የሚቀራት። ያው 7 በጣም ትንሽዬ ልጅ ናት። እና እንዴት ነው የተቋቋመችው? ስትነግርሽ የደረሰባት ነው የተደረሰባት ስንነግረኝ እያለቀሰ ነው ምነግረኝ። ምን አለችሽ? እናቴ በስልክ ስታወራ እናቴ ድረሽልኝ፣ በቃ እንደዚህ እንደዚህ አድርጎኛል፣ በጣም ደፍሮኛል፣ እንደዚህ አይነት በሽታ ያለበት ነው ብላ በቃ በጣም ነው እኔን ሁላ ስታስለቅሰኝ ነበር። ልጄን ራሱ ውጭ አሁን አስወጣ ሞራሯ ተዘጋብኝ፣ ተዘግታ ነው ብለው ቤት ውስጥ አትወጣ ማሰው ጋር ትገናኙ ትምህርት ቤት ብቻ ነው። ትምህርት ቤትም ከሰው ጋር የመጫወቱ አይምሮዋ ራሱ ተነካ። ወደ ሆስፒታል ወሰዳችኋት? ከዛ በኋላ ሐኪሞቹ ምን አሉ? ሐኪሞቹ ተመረምሯ ጫፍጫፏንም ኢንፌክሽን ፈጥሮ ነበር። ኢንፌክሽን ፈጥሮ ያ ኢንፌክሽኑ መርፌ ምናምን ብለው ሰጥተዋት ሽሮብ ሰጥተዋት ከዛ ወደ ጋንዲ ላኳት። ጋንዲ ምርመሯ ሲደረግ አሁን በዚህ በአሁኑ በወር ባለፈው ነው 3 ወር ተሰጠን። ሄደን ስናስመረምር ውጤቱ ሲነገረን ደህና ናት ደህና ናት፣ ከአሁን በኋላ ተጠንቀቁ ነው ያለች። ከአሁን በኋላ እንዳያጠቃችሁ ተጠንቀቁ፣ እኛም እኔ ማግዝሻለሁ አሉ። ዶክተሮቹ በጣም ነው ያለቀሱት። በጣም በጣም ያዘኑ። ልዩቱ ትንሽ ስለሆነ ሁለተኛ ትልቅ ትንሽ ናት ካለሽ አንጻር ብቻሽን ማሳድገሽ እንደዚህ መሆን እና ይህን አይነት ቅርስ ሰጥቶኛል። ልጅም ተሻማቃል ታርክ ተሻማቃል በቃ ሁሉ መናበው የዚህን ህይወት መታየት ከባድ ነው። ይህ ነው ያለኝ ሞት ማለት ይቻል። ምን ያሳደግሻት አንድ ልጅሽ ናት። እንደዚህ መሆኗን ስታቂ ምን ይሰማሻል? በቃ ማልቀ ቀወስኩ። ማልቀስ ነው በቃ ሌላ ምን ብቻዬን ማልቀስ ነው ደስቲ ጋር ማልቀስ ነው። ብቸኝነት ነው የሚሰማኝ። በልጅነት በድህነት እያሳደግኩ ለዚህ ሲፈጠምብኝ አምላኬን ነው ወደ ላይ እንትን ብለው ከዚህ በልጥ ቢትሆንብኝ የሚለው ነው ያዘንኩት ማለት ነው። እና በጣም ያለውበት ሁኔታ በጣም ከባድ በምታሳድግበት ሄዳ ልጅ ልጅሽን ለማሳደግ ምንድን ነው የምትሰሪው? ምሰራ ሰው ቤት ነው ሰው ቤት ነው። አሁን ብዙ አመት ሆኖኛል፣ ግን ብሩ ትንሽ ነው። ያው ስቀይርም ለልጅ አይመቸኝም ለመያዝ ለማለት ነው። ጠዋት ወጥቼ ማታ ነው የምገባው። አሁን ነው ቅርብ ጊዜ ነው እንደዚህ ያደረኩት። ባላርክ ይሻለኛል ብዬ ነው የማስበው። ጉልቴን እየሰራው ልዩም ብስ አይፈጣ ትንሽ እሷ የተሻለ ልብስ የተሻለ ለውጥ ቤት ደህና እንኳን ተከራይች ዝምጤ ላይ ኑሮ እንደ ጓደኞቹ አረባታለ በማለት ደግሞ የበለጠ እሷ አላጣት ነበር። እኔ የምር ምን ማለት እንዳለብኝ አላውቅም። ብቻ የምር ማለት እንደዚህ አይነት
ተግባር የሚፈጽሙ አካላት ትክክለኛ ህጋዊ እርምጃ ቢያገኙ ወይም ደግሞ ትክክለኛ የእጃቸውን የሰሩትን የጥፋታቸውን እርምጃ ቢወሰድባቸው እንደዚህ አይነት ነገሮችን እንደዚህ አንሰማም። በእርግጠኝነት የሚያጠፉ ሰዎች ትክክለኛ በህግ አግባብ ቢቀጡ እንደዚህ አይነት ነገሮች አይሰሙ። ከዚህ በተጨማሪ እኔ አላውቅም፣ በተቻለ መጠን ግን ይሄ ቪዲዮ የላካችሁልኝ ሰዎች አድሬስ ምናምን የምታውቁ ካሉ ሶሻል ሚዲያ ላይ ይህን ነገር ቡስት አድርገ ነው ከአሁን በኋላ ቢያንስ የተስተካከለ ህይወት እንድትኖር ልጅቱም ለልጅቱም ለቤተሰባም ለእናቱም እንግዲህ የምትረዳበት መንገድ ቢፈጠር የሚል መልእክት ነው ያለኝ። እኔ የምር በቃ ምን ማለት እንዳለብኝ አላውቅም። የተሰማችሁን ኮመንት አድርጉልኝ። መልካም ነው።